ሃይ ሰላም ውድ ተማሪዎች እንዴት ናችሁ? ዛሬ በዚህ ቪዲዮ የምንመለከተው የፍሬሽመን ኮርስ የሎጂክ ኤንድ ክሪቲካል ቲንኪንግ ሚድተርም የተወጣጡ ጥያቄዎችን ነው። ከተለያዩ ዩኒቨርሲቲዎች ያገኘኋቸውን ጥያቄዎች አንድ ላይ አድርጌ በፒዲኤፍ መልክ አዘጋጅቼ ነው ያቀረብኩላችሁ። የትሩ ፎልስ እና የመጀመሪያው ፓርት ላይ ትሩ ፎልስ እንደዚሁ የምርጫ ጥያቄዎች አሉ። እነሱን አብረን እንሰራለን። ለሚድ ኤግዛማችሁ ያግዛችኋል ብዬ ስላሰብኩ ነው ያዘጋጀሁላችሁ። በተጨማሪም ፒዲኤፉን ምናልባት በግላችሁ የምትፈልጉ ከሆነ ለፈተና በፊት ቼክ ማድረግ ምናምን የምትፈልጉ ከሆነ ቴሌግራማችን ላይ ታገኛላችሁ። ቴሌግራማችን ፍሬሽመን ፎከስ ላይ ማለት ነው። ይሄኛውን ሊንክ በዚህኛው ሊንክ ገብታችሁ ቴሌግራም ላይ ማግኘት ትችላላችሁ፣ ወይም ኮሜንት ላይ በማስቀመጥላችሁ ሊንክ ላይ ቴሌግራም ሊንክ ላይ ገብታችሁ ፒዲኤፍ ማግኘት ትችላላችሁ። ጥያቄ አስተያየት ካላችሁ ደግሞ በዚህ ቪዲዮ ኮሜንት ስር ጻፉ። እንዳትረሱ። ቪዲዮን ከወደዳችሁ ላይክ፣ ለጓደኞቻችሁ ሼር አርጉ። ሌሎች እንዲሰራላችሁ የምትፈልጉ ቪዲዮም ካለ ኮሜንት ላይ አስቀምጡ፣ ጻፉልኝ። ኦኬ፣ የመጀመሪያው ጥያቄ የሚሆነው according to skeptics any search for truth is futile because truth cannot be attained ነው የሚለን የዚህኛው መልስ። እንግዲህ skepticism philosophical view ነው አይደለም? ትክክለኛ ባይ ዘ ዌይ ተማሪዎች ቪዲዮ እንዳይረዝም ቶሎ መስራት ሞክራለሁ። እናንተ ፖዝ እያደረጋችሁ ቀድማችሁ ለመስራት ሞክሩ፣ ያው ለፈተናም እንድትዘጋጁ እንዲጠቅማችሁ ማለት ነው። አንሰር ሹድ ቢ መልሱ የሚሆነው እዚህኛው ትሩ ነው። ትሩ ነው ትክክለኛ መልስ። ምክንያቱም ስኬፕቲሲዝም እንለው የፊሎሶፊካል ወይ ፍልስፍና እይታ ነው። ዋኛነት ዳውት ያደርጋል በሰው ልጅ ጀኑን የሆነ እውቀት ላይ ይደርሳል የሚለውን ነገር በደንብ ዳውት፣ ይሄ ከእርግጠኝነት ሰርቴኒቲ ስለየትኛውም ነገር ሰርቴኒቲ ላይ መድረስ ወይም ጀኑን የሆነ ኖሌጅ ሊታወቅ አይችልም ብሎ ነው የሚያስበው። በዛ ላይ በደንብ ዳውት የሚያደርግ እሳቤን ወይም እይታ ነው ስኬፕቲሲዝም። ሰው በጣም ተሽቢ ትሩ ነው የሚሆነው። ሁለተኛው ሴማንቲክ ሆሊዝም is the view that the meaning is associated with a single word or sentence ይለናል። አሁንም እናንተ ቀድማችሁ ለመስራት ሞክሩ። ትክክለኛ መልስ false because semantic holism ሚኒንጎች የቃላት ሊሆን ይችላል የሴንቴንሶችን ዲፔንድ የሚያደርጉት ከሌሎች ወርዶች ወይም ሴንቴንሶች ጋር ሪሌት በማድረግ ነው ዲፔንድ የሚሆነው በዊዝን ላንጉዌጅ ማለት ነው። በቋንቋ ውስጥ በራሱ ብቻውን ሳይሆን ሪሌት በማድረግ ነው። አንሰር ሹድ ቢ ፎልስ ነው የሚሆነው። Okay, 3. The main reason many people avoid philosophy is that it questions our deeply held beliefs. The answer should be ምንድነው መሆን ያለበት? ትሩ ነው የሚሆነው። ምክንያቱም ፊሎሶፊ በዋናነት ከጥያቄዎችን ዋና የሚባሉ ፈንዳሜንታል አሰምሽኖች ጋር እምነቶች ጋር ያሉ ነገሮችን ኩዌስችን ያደርጋል፣ ይጠይቃል። እንደዚሁም ይሄ ከሰልፍ ሪፍሌክሽን ጋር ያሉ ነገሮችን ፍልስፍና ውስጥ በደንብ አሉ። ስለዚህ ያ ደግሞ ብዙ ጊዜ ከሃይማኖትም ከሶሻሊም ከመጣንበት ባክግራውንድ አንፃር ምናምን እነዚህ አንኮምፈርታብል የሆኑ ሰዎችን ኮምፈርት አይሰጣቸውም። ስለዚህ the main reason many people avoid philosophy የሚያደርጉት that it questions our deeply held beliefs ጥያቄ ስለሚያነሳ ነው ማለት ነው። ትሩ ይሆናል። Socrates maintained that philosophy consists of an unending search for the truth. የዚህ መልስ ምንድነው? ትሩ ይሆናል። ምክንያቱም የሶክራተስ ይሄ እውነትን ፐርሲው የሚያደርግበት በመጠየቅ ብሎ ነው የሚያስበው። ይሄ ቀጣይነት ያለው ጥያቄ ኮንቲኒዩስ የሆነ
ጥያቄዎችን ማንሳት ይሄ ኢንተሌክቹዋል ሂዩሚሊቲ ጋር የተያዙ ነው። ታዋቂም አባባል አለ ምንድነው the unexamined life is not worth living የሚል አባባል ማለት ነው። ያ ነው በቀጣይነት unending search for the truth continuous የሆኑ ጥያቄዎችን ማንሳት ምናምን so the answer should be truth ይሆናል። 5 an argument that proceeds from the knowledge of cause to knowledge of an effective and inductive argument ይለናል። እዚህ አምስተኛ ትክክለኛ መልስ የሚሆነው true ነው። yes argument ከኮዝ ወደ ኢፌክት ወይም ከኢፌክት ወደ ኮዝ የምንሄደው ኢንዳክቲቭ ነው። ምክንያቱም ኮንክሉዥን ናቸው ምንጊዜም ምንድነው ፕሮባብል እንደ እንትን እንደ ዲዳክቲቭ ሰርቲን ምናምን እንትን የምንላቸው አይደለም። ሁልጊዜም ፕሮባብል የሆኑ ከኮንዲሽኖች ነው። ስለዚህ ከኮዝ ጋር ከኮዣል የሆኑ ሪዝኒንጎች ምንጊዜም ኢንዳክሽን ናቸው። ይሄ መሰረት ነው። በቃ ኪ የሚባለው ነገር ኮዣል የሆኑ ሪዝኒንጎች ኢንዳክቲቭ አርጊመንት ናቸው። that should be true ይሆናል። the content of some conditional statement may be re-expressed to form argument ይለናል። ምንድነው ማለታችን? the content of some conditional statement may be re-expressed to form arguments yes true ነው። ይሄኛው true የሚሆነው ኮንዲሽናል ስቴትመንት ለምሳሌ አበበ እንዲህ ቢሆን ከዛ ኮንዲሽናል ስቴትመንት ለምሳሌ if በእንትን እንውሰድና በሌተር ነው if p then q ምንለው ማለት ነው። እንደዚህ አይነት ኮንዲሽናል ስቴትመንቶች ለዲዳክቲቭ አርጊመንቶች መሰረት ናቸው። ስለዚህ that should be true ይሆናል። an argument that presents two mutual exclusive alternatives and that eliminates one leaving the other as the conclusion is an inductive argument ይላል። an argument that presents two mutually exclusive alternative that eliminates one leaving the other at the conclusion is an inductive argument ምንድነው ማለታችን? ኢንዳክቲቭ ነው ያለን ፎልስ ነው። answer should be ፎልስ ነው የሚሆነው ምክንያቱም ይሄ ለምሳሌ አንድን ይሄ ሙቹዋሊ ኤክስክሉሲቭ ኦልተርኔቲቭ ከዛ አንደኛውን ለምሳሌ በምሳሌ አሁንም በሌተሮች ለምሳሌ ፒ ኦር ኪው እንበል ፒ ኦር ኪው ኖት ፒ አለ ፒ ኦር ኪው እንትናችን ፒ ኦር ኪው ቢሆን ኮንክሉዥናችን ኖት ፒ አለን ፒ ኦር ኪው ኖት ፒ ፒ ካልሆነ ደግሞ ባጭሩ ዴርፎር ኪው ነው ምንል እንደዛ ነው። አሁን በጽሁፍ እንትን ስላለ ነው እንጂ if p or q ማለት ፕሪሚሳችን ኖት ፒ ስለዚህ ኮንክሉዥናችን ዴርፎር ምንድነው ኪው ነው የተጠጣ ግን ይሄ ምን አይነት አርጊመንት ነው? ዲዳክቲቭ ቫሊድ የሆነ ያው ቫሊድ ዲዳክቲቭ ፎርም ኦፍ ሪዝኒንግ ነው። so the answer should be እዚህ ጋር ኢንዳክቲቭ ስላለ ፎልስ ነው የሚሆነው ማለት ነው። the intentional meaning of a term consists of the attributes connected by the term ነው የሚለው በቀላሉ ምንድነው ማለታችን? the answer should be ምንድነው because ቀላል ጥያቄ ነው። ኢንቴንሽናል ሚኒንግ ወይም ኮኖቴሽን የምንላቸው አትሪቢዩቶችን ኳሊቲዎችን ምናምን ነው የሚገልጹልን በተርም ውስጥ። ኤክስቴንሽናል የምንላቸው ደግሞ ዲኖቴሽኖችን ይሄ አክቹዋል ኦብጀክቶችን ነው የሚገልጹልን። 9 philosophy is a rational and a critical enterprise which tries to answer fundamental questions with the experimental procedure. Philosophy is a rational and a critical enterprise which tries to answer fundamental question with the experimental procedure ይለናል። ችን ታሰሙበት ምንድነው መልሳችን? of course philosophy is rational እና critical ነው
ግን በዋናነት ሪሊ የሚሆነው በኤክስፐሪመንት ሳይሆን ዲፔንድ የሚሆነው በሪዝኒንግ እና ሎጂክ ነው። ይሄኛው ያፈርሰዋል ማለት ነው። ኤክስፐሪመንት ሳይሆን በሪዝኒንግ አመክንዮ በሎጂክ ነው የሚጠቀመው። በኤክስፐሪመንታል ሜተድ አይደለም። ፕሮሲጀሮች የኤክስፐሪመንታል ፕሮሲጀሮች ያ የሚጠቀመው ሳይንስ ነው። ኤክስፐሪመንታል ፕሮሲጀር የሚጠቀመው አንሰር ሹድ ቢ ፎልስ ይሆናል። ነምበር 9 ፎልስ ይሆናል። ጥንቃቄ አድርጉ። መጀመሪያው ስቴትመንት ትሩ ሆኖ እንትኑን እንደዚህ with the experimental procedure ሳይሆን ሎጂክ ነው የሚጠቀመው። in deciding whether a passage contains an argument or not, we should keep an eye on indicator words. in deciding whether passage contain argument ይዟል ወይ አልያዘም የሚለውን እንትን ስንል በዋናነት ኢንዲኬተር ወርዶችን አይነት ትኩረት ማድረግ አለብን ነው። yes true ነው። ምክንያቱም ኢንዲኬተር ወርዶች እነዚህ therefore because since ምናምን ናቸው አርጊመንት መኖሩን አይደንቲፋይ እንድናደርግ ይጠቅሙና ያ ደግሞ ምንን ያመለክቱልናል? እነዚህ ፕሪሚሶችን ኮንክሉዥኖችን ያመለክቱ እነዚህ ኢንዲኬተር ወርዶች ማለት ነው። ዛንታ ሹድ ቢ ትሩ ይሆናል። A valid deductive argument is an argument in which it is improbable for the conclusion to be false given that the premises are false ነው የሚለን። The valid deductive argument is an argument in which it is improbable for the conclusion to be false given that the premises false ምንድነው? እችኛው ታፈርሰብናል። ፎልስ ነው የሚሆነው። ቫሊድ ዲዳክቲቭ አርጊመንቶች በፍጹም ኮንክሉዥናቸው ፎልስ ሲሆን አይችልም። ፕሪሚሳቸው ትሩ ከሆነ ኮንክሉዥናቸው ምን ቫሊድ ዲዳክቲቭ አርጊመንቶች ማለት ነው። ፕሪሚሳቸው ትሩ ከሆነ ኮንክሉዥናቸው ፎልስ ሊሆን አይችልም። ይሄ the premises are false የሚለው መጨረሻ ላይ መጣ ኢንኮሬክት ስህተት ነው። the answer should be false ይሆናል። A sound argument is a valid argument with at least one true premise. One true premise. A sound argument is a valid argument with at least one true premise. ይለናል። ይህም ፎልስ ነው። ምክንያቱም ሳውንድ አርጊመንት የግድ ቫሊድ መሆን አለበት። ሁሉም ፕሪሚሶች ትሩ ሁለት ነገር ሳውንድ አርጊመንት መስቢ ቫሊድ መሆን አለበት። ሁሉም ፕሪሚሶች ደግሞ ትሩ መሆን አለበት። ጀስት አንዱ ብቻ አይደለም። ጀስት ዋን ብቻ ሳይሆን ሁሉም ትሩ መሆን አለበት። እዚህ ጋር አትሊስት ዋን የሚለው ያፈርሰዋል ማለት ነው። ታዛን ፎልስ ይሆናል። 12ኛ 13 A weak inductive argument is an argument in which it is impossible for the conclusion to be false given that the premises are true ይለናል። A weak inductive argument is possible to conclude ይሄም ምንድነው? false ነው የዚህኛው መልስ። ምክንያቱም ይሄ valid inductive argument ነው ዲፊኒሽኑ የሚገልጽልን። ኢንዳክቲቭ አርጊመንቶች በፕሮባቢሊቲ ነው ሜዥር የሚደረጉ በሰርቴኒቲ አይደለም እንደ ዲዳክቲቭ ያ። ስለዚህ answer should be false ነው የሚሆነው። ፓርት 2 የምርጫ ጥያቄ ነው። choose the correct answer for the following questions። የመጀመሪያው 14ኛ ጥያቄ which one of the following is incorrect about philosophy ይለናል። ስለ ፍልስፍና incorrect ወይም wrong የሆነው የትኛው ነው? የትኛው ስቴትመንት ነው? A philosophy is a process of reflecting on and criticizing our most deeply held conceptions and beliefs. B having a philosophy is sufficient for doing philosophy. C philosophy is logical analysis of language and clarification of the meaning of words and concepts. D philosophy is a rational attempt to look at the world as whole ይለናል። የትኛው ነው ስለ ፍልስፍና ትክክል ያልሆነው ከነዚህ መካከል? the answer should be incorrect የሚሆነው B
having a philosophy is sufficient for doing philosophy የሚለው ሮንግ ይሆናል። ምክንያቱም ሲምፕሊ having philosophy ስንል ፐርሰናል ቪው ነው አይደል? ፐርሰናል ወርልድ ቪው ነው። ያ ደግሞ ከዱይንግ ፊሎሶፊ ጋር ተመሳሳይ አይደለም። ያ ምን ይፈልጋል? ክሪቲካል የሆኑ ሪፍሌክሽኖችን አመክንዮ ይሄ ሎጂካል ሪዝኒንግ ምክንያታዊ የሆኑ አናሊሲሶችን ይፈልጋል። so the answer should be B የሚለው ትክክለኛ መልስ ይሆናል። 15 which of the following is incorrect? ከሚከተሉት የትኛው ነው ትክክል ያልሆነው? A an argument can consist of one or more premise and a conclusion. B የታይፒንግ ኤረር ነው። ፒዲኤፍን ሳዘጋጅ ሜቢ ሚስ አድርጌው ነው። ኦኬ እስቲ መልስ የሚሆን all sentences are statements ኢንኮሬክት ነው የተጠየቅነው። ይሄን ቢ ይለናል። ቢ ላይ ምን እንበል እሺ? an argument can consist of one or ያኛውን ኔጌሽን ወይም not all sentences are statements ቢ ላይ ወይም እሱን ታውትና questioners exclamatories exclamations are the questioners and the exclamations questioners commanders exclamation are sentence ትላላችሁ ቢ ላይ። ሲ ደግሞ all sentences are statements ዲ and ቢ። መልሳችን እዚህ ጋር ሲ ላይ ያለው ነው የሚሆነው። ምክንያቱም ሁሉም ስቴትመንቶች ሁሉም ሴንተንሶች ስቴትመንት አይደሉም። አሁን ቅድም ያልናቸው ቢ ላይ አሁን ያልኳችሁ ሴንቴንሶች ናቸው። ኩዌስችኖች፣ ኤክስክላሜሽኖች፣ ኮማንዶች ነው። ግን ሁሉም ሴንቴንሶች ስቴትመንት ሊሆኑ አይችሉም። ስለዚህ አንሰር ሹድ ቢ አንሰር መስት ቢ ሲ ይሆናል። which of the following is the way we categorize under inductive argument? A arguments from authority, arguments from analogy, and arguments based on mathematics. B arguments from causal inference, hypothetical syllogism, the distinctive syllogism. C arguments from generalization, arguments from authority, and arguments from prediction. D hypothetical syllogism and the distinctive syllogism. So the following is the way we categorize under inductive argument. ትክክለኛ መልስ የሚሆነው ከነዚህ ምርጫ ውስጥ ጀነራሊቲ አርጊመንት ሲ ነው የሚሆነው። ምክንያቱም ኢንዳክቲቭ አርጊመንት ጀነራላይዜሽንን አርጊመንት ፍሮም ከአናሎጂ ጋር ኮዛል ኢንፈረንስ አርጊመንት ፍሮም ኦቶሪቲ እንደዚህም ፕሬዲክሽኖችን ያጠቃልላል። ምን ኢንዳክቲቭ አርጊመንት እነዚህ መሀል ማለት እነዚህ ያሉ ሃይፖቴቲካል እና ዲስቲንክቲቭ ሲሎጂዝም እነሱ ኢንዳክቲቭ ናቸው። በኢንዳክቲቭ ውስጥ አይካተቱም። ተዛንተሽ ሲ ነው የሚሆነው። 17 logic and critical thinking do not aim to A nurture the skills required to construct good arguments. B take any action based on reasoning. C recommended doing what the majority are doing. D all of the above. C none. E none of the above. Logic and critical thinking do not aim to የሚለን በዋናነት ሎጂክ ኤንድ ክሪቲካል ቲንኪንግ ኤም ወይም ፎከስ የሚያደርገው በሪዝኒንግ ነው። አመክንዮ የምንለው ወይም ሪዝኒንግ ኤቪደንስ ላይ ምናምን ነው ፎከስ የሚያደርገው። እዚህ ጋር ካሉት ውስጥ ይሄ ማጆሪቲ ይሄ ፋላሲ ነው። በሪከመንድድ ዱዊንግ ዋት ዘ ማጆሪቲ አር ዱዊንግ ሜቢ ቻፕተር 5 ላይ በደንብ እንመጣበታለን ስለ ፋላሲ በሰፊው ስንማር ማለት ነው። ማጆሪቲ ያደረገውን ነገር ማድረግ ትክክል ነው ብሎ ማሰብ ይሄ ሎጂክ አይደለም፣ ፋላሲ ነው። አሁን ለምሳሌ ኮመን የሆነ ኤግዛምፕል ማጆሪቲ የአሜሪካውያን ምን ይጠቀማሉ? ኮልጌትን ይጠቀማሉ። ለጥርስ ሳሙናነት ኮልጌት ነው የሚጠቀመው። ስለዚህ ምርጡ የጥርስ ሳሙና ኮልጌት ነው ብንል ይሄ ሎጂክ ሳይሆን ፋላሲ ነው። አብዛኛው ሰው ያደረገው ወይም
ለምሳሌ አብዛኛው ኢትዮጵያዊ ጥሬ ስጋ ተመጋቢ ነው። ስለዚህ ከሁሉም ስጋዎች የተሻለው ጥሬ ስጋ ነው ብለን የምንደመደም ከሆነ ይህም ፋላሲ ነው የሚሆነው። ስለዚህ recommended doing what the majority are doing ይሄ I think appeal to majority የሚባል ኤድ ፖፑለር የሚባል ፋላሲ አለ። በማጆሪቲው ይሄ የፋላሲ አይነት ነው። so that should be C ነው የሚሆነው። 18 one of the following is not the concern of metaphysics. which one? የሜታፊዚክስ ኮንሰርን ኖት ነው የሚለው ያልሆነው ነው የሚለን the source of human knowledge, origin, nature, and the development of the universe. C. the conception of God. D. the study of human being. E. nature and the meaning of existence. የአንዳንድ ዩኒቨርሲቲዎች እስከ ኢ ድረስ ምርጫ ያመጣሉ። ብዙ ጊዜ በተለይ ሎጂክ ላይ ብዙ ዩኒቨርሲቲዎች ላይ ተመልክቻለሁ። ምርጫን እስከ ኢ ድረስ ይኖራል ነው። እናንተም በደንብ አርጋችሁ ምርጫ በበዛ ቁጥር ያው የመበላት ኦፖርቹኒቲያችሁም እየሰፋ የምትሸወዱበት ኦፖርቹኒቲም እየሰፋ ስለሚሄድ ጥንቃቄ ማድረግ ያስፈልጋል። 18ኛ ጥያቄ ትክክለኛ መልስ the one of the not concern of metaphysics concern ያልሆነው የትኛው ነው? ኤ ነው። the source of human knowledge ሜታፊዚክስ በዋናነት ዲል የሚያደርገው ከሪያሊቲ ኔቸር ኦፍ ሪያሊቲ ከኤግዚስተንስ ቢንግ ኤግዚስተንስ ነው ከዩኒቨርስ ጋር የተያዙ ሶርስ ኦፍ ሂውማን ኖሌጅ በዋናነት ቢሎንግ ወይም የሚካተተው በምንድን ነው? በኢፒስቴሞሎጂ ነው። በሜታፊዚክስ ሳይሆን በኢፒስቴሞሎጂ ነው። ኤ ነው የሚሆነው። of the following one branch of epistemology claims that true knowledge can only be achieved through experience. A. ontology. B. empiricism. C. revelation. D. rationalism. The following one branch of epistemology claims that true knowledge can only be achieved through experience. That should be empiricism. empiricism ነው የሚሆነው። empiricism እውቀት ወይም knowledge come from sensory experience ይላል። that should be ነው የሚለው። axiology is a branch of philosophy that deals with questions such as A. how a certain society acquires knowledge. B. what a certain society regards as good. C. what the ultimate cause of the universe is. D. none. axiology is a branch of philosophy now that deals with questions such as axiology ስለ ቫልዩ ነው አይደለም? ከቫልዩ ጋር ቫልዩ ቦዝ ኢቲካልም ሊሆን ይችላል ኦር ኤስቴቲክ የሆኑ ቫልዩዎች ሊሆን ኢቲካል ስንል ዋት ኢዝ ራይት ኦር ጉድ ምንለው ማለት ነው። እንደዚሁም ኤስቴቲክ ስንል ደግሞ ይሄ ከቢዩቲ ዋት ኢዝ ቢዩቲፉል ኦር ፕሌሲንግ ምናምን የምንለው እነዚህ ቫልዩዎች ወይ ሴቶች ጋር በዋናነት ትኩረት የሚያደርግ ወይም የሚያጠናው አግዚዮሎጂ ከዋት ሶሳይቲ ሪጋርድስ አስ ጉድ ቢላ ያለው የሚለው ቀጥታ ከምን ጋር ይገናኛል? ከኢቲካል ቫልዩ ነው የሚያንጸባርቀው። ሰጋንታ ሾድ ቢ ትክክለኛ መልስ ይሆናል ማለት ነው። the last one but not the least one is የመጨረሻው ካዘጋጀሁላችሁ ጥያቄ ሌሎችንም ጥያቄዎች በቀጣይ አዘጋጅላችኋለሁ። ጥያቄያችሁን አስተያየታችሁን ኮሜንት ላይ ጻፉልኝ። እንዲሰራላችሁ የምትፈልጉት ቪዲዮ ለሚድ ኤግዛማችሁ እንዲያግዛችሁ ነው። ይሄ ለፋይናልም ጭምር ያግዛችኋል። among the following one school argued there is no higher authority than a particular society for what is considered morally right or wrong. A. utilitarian ethics. B. analytic ethics. C. descriptive ethics. D. none. Among the following one school argued there is no higher authority than a particular society for what is considered morally right or wrong. የትኛው ኢቲክስ አይነት ነው? the answer should be
must be descriptive ethics ነው ሲ ነው descriptive ethics ዋናነት የሚያጠኑ descriptive ethics ይሄ ከሞራል ሞራል ቢሊፎች እንደዚሁም ፕራክቲሶች ጋር በአንድ ማህበረሰብ ውስጥ ያሉ ሞራል ቢሊፎች ፕራክቲሶች ግን ጀጅ ሳያደርግ without judging ጀጅ አያደርግም እያንዳንዱ ሶሳይቲ የራሱ የሆነ ይሄ ነው ትክክል ይሄ ነው ይሄ ትክክል አይደለም ራይት ሮንግ ብሎ የሚያስቀምጠው እያንዳንዱ ሶሳይቲ የራሱ የሆነ ራይት እና ሮንግ አለው እንደ ማህበረሰብ የሚቀበለው ማለት ነው እንደ ኖርማቲቭ ኢቲክስ ጋር ሰዎች ይሄን ማድረግ አለባቸው እንዲህ ነው አክት ማድረግ ያለባቸው ብሎ ፕሪስክራይብ ያደርጋል በዛን ሰሽን ዲስክሪፕቲቭ ኢቲክስ ነው የሚሆነው ሲ ትክክለኛ መልስ ይሆናል ማለት ነው ይሄን ይመስላል ጥያቄ አስተያየታችሁን ኮሜንት ላይ መጻፍ እንዳትረሱ ቪዲዮን ላይክ ከወደዳችሁት ማለት ነው ለጓደኞቻችሁ ሼር አድርጉ ቴሌግራማችን ላይ ፒዲኤፉን ታገኛላችሁ ኮሜንት ላይ ባለው ኮሜንት ስር ባለው ቶፕ ላይ ባለው ቴሌግራም ሊንክ ላይ ፍሬሽማን ፎከስ ነው ቴሌግራማችን ላይ እዛ ላይ የተለያዩ ለእናንተ የሚጠቅሙ ማቴሪያሎችን ታገኛላችሁ ጆይን ማድረግ እንዳትረሱ ኔክስት እንገናኛለን ባይ ባይ